የሚሞተው? ለምን ምን ባደረገ እንዴ? አማራም እኮ በክልሉ ላይ የብሔር ብሔረሰብ ህዝብ አቅፎ ነው የሚኖረው። መግደሉ እኮ አቅቶት አይደለም እንዴ? እግዚአብሔርን የሚፈራ አማራ፣ አገርን አንድ አድርጎ ያስረከበህን አማራ ለምን ትገለዋለህ? ምን አደረገ? ምንም የማያውቁት ፖለቲካ የማያውቁት ምስኪን ምን ያድርጉ? አንድ ድራፍት መጠጣት ብርቅ የሆነበትን ወጣት በ200 ብር እየደለሉ ህዝቡን እያስጨረሱት ነው። ድሃ ሀገራችን ናታ፣ ሀገራችን ድሃ ናታ። 200 ብር ብርቅ የሆነበት ወጣት አፍላ እድሜ ላይ ቆሞ መዝናናት የማይችልባት ሀገር፣ መብላት ጠግቦ የማያድርባት ሀገር ላይ ገንዘብ እየሰጡ ያጫርሱን። ምን ችግር አለ? የለንማ፣ ድሃ ነና። ሀገራችንን ሩዋንዳ ከሩዋንዳ እኮ ከዚህ በላይ ምንም አልደረገ። ጄኖሳይድ ነው የተደረገው። ከዚህ በላይ እኮ ምንም የተደረገ የለም። ሶማሌም ሀገር ይሄ ነው እኮ የተደረገው። እኛ ሀገር እኮ ይሄ ነው እየሆነ ያለው እኮ። አንድ ዘር እየተመረጠ እኮ ነው እየታረደ ያለው እስከ ዛሬ ድረስ ማለት ነው። አንድ ዘር እያፈናቀሉት፣ እየገደሉት፣ እያሳደዱት ያለው አማራን ህዝብ ነው። አማራ እኮ መሆን አይጠበቅብህም እ አማራ መሆን እኮ አይጠበቅብህም። ስለ እነዚህ ምስኪኖች፣ ስለ እነዚህ ምንም ስለማያውቁ ዜጎች ሞት አማራ መሆን አይጠበቅብህም። በጣም እኔ መረረኝ። በጣም እግዚአብሔርን እኔ ጠዋት እዚህ ገብቼ ስለፈልፍ ለካ ዘመዶቼን አርዶ አርዶ ጨርሰዋቸዋል። እኔ አላወቅኩም። ጠዋት ወጥቼ ዘባርቃለሁ ሌላ ወሬ። እኔ ምንም ዜናም አላየሁም። ትናንትና በስራ ተጠምጄ ወደ ማታ ጊዜ ነው ያወቅኩት። ፔጄ ላይ ምን ምንም ያየሁት የፖስት አልገባውም ነበር። ፌስቡክ እኮ ተተራምሷል ሲሉኝ ምን ተፈጠረ ላለ ወይም ምንም ጠዋትም ዜና አላየሁም። ለካ አገሩ ቀውጥ ይሆናል። ለካ አርደዋቸዋል። እንዲህ ምን አይነት ወለጋ! አረ ወለጋ መሬት እዛ ድርቅ አርጎ ደረቅ ያርጋችሁ እግዚአብሔር። አረ ምን አይነት ጉደኞች ናችሁ! እስከ መቼ ነው ንጹሃን ግን አርዳችሁ እንቅልፍ ትተኛለህ? ግን ይህ ሁሉ ንጹሃን ምን አደረገ? እስቲ ገፍቶሃል፣ ነክቶሃል። እስቲ የነካህን እስቲ ወታደሩ ወንድ ከሆንክ እስቲ ግጠሙ፣ እስቲ ከወታደሩ ጋር ተገጣጠሙ። እነዚህ ምስኪን ንጹሃን ገለ ጀግና ልትባል ነው? ጎበዝ ልትባል ነው? ሂሮ ልትባል ነው? ማን እነዚህን ገለ ማንና የምታስደስተው እስቲ ንገረኝ። ደፍሮ ሲናገር ሰምቸዋለሁ። ሸኔ እኛ የምንደግፈው የኦሮሞ ህዝብ ነው። ኦሮሞ ጠቅላላ ይደግፋል። እናታችሁ ትደጋገፍ፣ እናታችሁ እስከምትደግፋችሁ ድረስ ማለት ነው። ግም የገማችሁ ጥንቦች፣ የዚህን ስራ የምትደግፊ ማንኛውም የኦሮሞ ተወላጅ የሆናችሁ ይሄንን ስራ የምትደግፉ እግዚአብሔር ይሄ ሰዓት በቤታችሁ ይግባ፣ በቤታችሁ ይግባና እግዚአብሔር ያሳያችሁ ማለት ነው። የእነዚህን ስራ የምትደግፊ የኦሮሞ ተወላጅ የኦሮ ደም ያለብሽ እግዚአብሔር በቤታችሁ ይሄን ትኩስ እሳት ይልቀቅባችሁ፣ እሳት ይልቀቅባችሁ። በጆሮ ስለሰማኋችሁ ነው። ገብታችሁ ባፋችሁ ሙሉ ማለት ነው። ያቺን ብስብስ መንገድ ላይ ያደገች ይቺ የቡና ቤት ሰራተኛ ለልጁ አልወለደች ያልሆነች፣ ትናንትና የኦሮሞ ልጅ ምንድን ነው ስትል የነበረችው እሷን ገብታችሁ ደግሞ የምታዩ እኮ አላችሁ። ወደ ማታ ጊዜ እያት ስትል ገብቼ ሰዓት ወደ ኦልሞስት 1000 ሰው አልፎ እያያት ነው። ዛሬ የኦሮሞ ደስታ ቀን ነው ብላለች። ጂጂዋ ተከታ የእነሱ መሪ ፍራንክ ነው ገንዘብ ያዥ ነኝ ሂሳብ ያዥ የምትለው እውነት ነው። እግዚአብሔር እሳት ይልቀቅባችሁ። በቤታችሁ እሳት የሚነድ ነበልባል እሳት ገብቶ በምትወዳት እናት በምትወደው ወንድም ገብቶ ያሳየኝ የእስራኤል ንጉስ። እውነት የኢትዮጵያን የሚጠብቀው አምላክ የድሆች አምላክ እውነት ማንቀላፋ ከሆነ እሳት ገብቶ በቤታችሁ ያሳየኝ። እሷን ገብታችሁ ይወድ ማንኛውም ኢትዮጵያዊ አማራ አልልም ኢትዮጵያዊ ሆነክ የዛች የበሰበሰች የሴት አይደለም የኢትዮጵያ አይደለም የስብዕና ማንነት የሌላትን እሷን ፔጅ የምትከተሉ የምታዩ
እናንተም እሳት በቤታችሁ ይግባ ልንገራችሁ ማለት ነው። ሁልሽም አፋለኝ ብለሽ ወሬ አዳመጥኩ ብለሽ ቤቴ ስራ ፈትነኝ ብለሽ የእሷን ፔጅ የምትከታተሉ ወይኔ ስብዕና ጠፋ፣ ወይኔ ለየትኛው እድሜ ነው የምንኖረው? ነገ እኮ በትንታ ቤት ድፍት ብለህ ልቀር ትችላለህ። ነገ እኮ እንሞታለን ሁላችንም። እንዴት ነው ግን የምናስበው? ይህ ህሊናችን እንዴት ነው የሚያስበው? እንዲህ እነዚህን ተገሎ ሂሮ ነው ወይ የሚባለው? ምንድን ነው የሚባሉት? አሁን ገለው ሸኔ ገዳይ ምናምን፣ ኧረ ወንዱ ምናምን ዘራፍ። እኔ በጣም ነው ግራ የገባኝ። ብልጽግና ተብዬ ብልግና ነው የምትባሉት? ብልጽግና ልንበላችሁ፣ ብልግና ልበላችሁ። ዛሬ እናንተንም ነው ማጥረገርጋችሁ። የበሰበስክ ብልጽግና ምናምን በስባሳና ብስብሶች ማለት ነው። እኛ ውስጣቸው አልጠራም። ውስጣቸው ምን አባታችሁ ትሰራላችሁ? ሶስት ዓመት አልሆናችሁም እንዴ? አብይ አህመድ መግዛት ከጀመረ ሶስት ዓመት አታጠሩም እንዴ? እና እናንተ መሳችሁን ባልሰበሰባችሁ ቁጥር የአማራ ህዝብ መሞት አለበት እንዴ? እና በቃ ሌላውን ስራ ትታችሁ ውስጣችሁ ያሉትን የበሰበሱትን አትዷ እንዴ? ሰው በሞተ ቁጥር ውስጣቸው አልጸዳም። እንትና እንደዚህ ብሎ ሸኔ እንዲያርጎ ህወሓት እንዲያርጎ አዶን ኬር ህወሓት እንዲካረገ እንትና እንዲካረገ አጥባቸው ግጠመዋ ህወሓትና ጦርነት እያለህ ነው። እና ምን አባታችሁ ነው የምትሰሩት? እስከ መቼ ነው ትዕግስት እንዴ? ህወሓት እንዲያረገ ህወሓት እንዲያረገ እና እንደ እስቲ ጨርሱን አመድ እስኪያረጉን ነው የምጠብቋቸው? ምንድን ነው የምጠብቀው ብልጽግና ተብዬ? እና ምን እየጠበክ ነው? የምን አባታችሁ ብልጽግና የሚባል አልደግፋችሁ ማአት ግግፍግፍ አድርጎ ያወጣችሁ ምን አባታችሁ ነው የምደግፋችሁ? ምን አባ ነው የምሰራው? ካልቻል መብራት ካልቻላችሁ ለቃችሁ ውጡ ሀገራችንን። እንዴ እሹሩሩ አልናችሁ እንዴ? አፉን ገጥሞን አግጠመኝ የትግራይ ህዝብ አፍ አውጥተው እኮ እነ ደብረ ጽዮን የሚችለን የለን እያሉ ነው። ምንድን ነው የምጠብቁት? ምን እስኪሆን ነው የምጠብቁት እንዴ? ባህር ዳር ገብተው ሙሉን አማራ ማስት ያደረጉ ነው የምጠብቁት እንዴ? በየክልሉ ያሉትን አማራዎች 50-60 አንድ ነፍስ እዚህ እኔ የምኖርበት እንግሊዝ ሀገር የአንድ እንግሊዛዊ ነፍስ አንድ እንግሊዛዊ ከሞተባቸው ጦር ያሰልፋሉ። ጦር የአንድ እንግሊዛዊ ነፍስ ማለት ማተር ማተር ያረጋል፣ መንግስት ይገለበጣል። ለአንድ እንግሊዛዊ ሙሉ ጦራቸውን ያወጣሉ። እኛ በየቀኑ 56 200 300 የአማራ ህዝብ እየተገደለ ህወሓት ነው የገደሉት፣ ሸኔ የተባበረ እና ለምን አይጠሩም? ለምን አታጣራቸው? ምን እስኪሆን ነው የሚጠበቀው? ሙሉን አማራ እስክትፈጅ ድረስ ምን እስኪኮን ነው የሚጠበቀው? ምን እንዴ? ምን እስኪኮን ነው የምጠብቁት እንዴ? አሁንስ እኔ አልታገሳችሁም? ወደዛ ባትደጋገፉ ለምን እዛ ገደል አትገባም? ሳትደጋገፍ እንጃባክ እንዴ? አጥራ የምታጠራው ከሆነ አልጠራም እንዲ አላለም እንዲ አዶን ኬር እንዴ ትሰሩ እንደሆነ ስራውን በስነ ስርዓት ስሩ። እንዴ ሹሩሩ አልናችሁ፣ ደገፍናችሁ፣ ስሩ አልናችሁ። ኖት ንጹሐን እየሞተ እንዴ ባይሰራ ጥንቅር ብሎ ይቅር የሚሰራው ነገር አጥሩ። ግቡና ከቀበሌ አንስታ እስከ ላይ ድረስ አጥራ። እንዴ እንዴት ነው ነገሩ? ንጹሐን ገበሬ እስከ መቼ ይሞታል? እኔ እኮ ከተማ ያለው ፖለቲካ የሚያቅ የሚታገል ከተማ ያሉትን እንደፈለጉ አድርጋቸው። እናንተ የአማራ ክልል ያላችሁ ብአዴን የምትባሉ ደግሞ እናንተ አሸርጋጅ ውሻ፣ የውሻ ልጆች፣ ወንድ ታጠቅ እና አማራ ታጥቆ ነው ይኸውልህ፣ አማራ ነፍጠኛ የሚባለ ታጠቅ፣ ጠንቀቅ ብለህ ታጠቅና ከመንግስት ጋር እጅ ለእጅ ተያይዘህ ትሰራለህ አይደል? ታገተው፣ ፈጠህ ያዘው። እናንተ ናችሁ መጠየቅ፣ እናንተ ናችሁ ማስጨነቅ መንግስትን የምትችሉ እንዴ? እናንተ ናችሁ እኮ መንግስት ማስጨነቅ የምትችሉ። አማራው የወከላችሁ አማራ እንወክላለን ብላችሁ እዛ የተዘፈዘፋችሁት እናንተ ናችሁ እኮ መንግስት ማስጨነቅ። ህዝባችን እየሞተ ነው፣ እኛ በቃ አንሰራም፣ ለቀን እንሄዳለን፣ ተዉት ብትሏቸው ወጥረው ይሰራሉ። እንዴ ኦኬ፣ ከመንግስት ጋር ስሩ፣ እኛ ትስሩ እያለ ሀገራችን እንድትበተን ነው የትግራይ ህዝብ ጠንክረው እየሰሩ ያሉት፣ የትግራይ መንግስት እየሰራ ያለው። ኦኬ ጠንክራችሁ ከአብይ ጋር ስሩ፣ ግን አፋጠህ ያዘው እንዲህ አፋጠ ያዘው። ዘመዶቼ እየታረዱ እየተገደሉ አልሰራም በለው።
ልትሆኑ ነው? ምንድን ነው የፈለጋችሁት እናንተስ? ብልጽግና ውስጥ ችግር ካለ እና እናንተ ችግር አለ በየቀኑ አማራ ይሞታል እንዴ? የአንድ ላይፍ እኮ ማተር ያደርጋል። አንድ ሰው ከሞተ እኮ በቃ ሞት አይተካም። ህይወት የማትተካ ላይፍ እኮ ናት ህይወት ማለት። ታማ ሙት፣ አንደኛው ሙት፣ በትንታ ይሙት። ሰው እንዴ በግፍ ልጅ አዝሎ የወጣ ገበያ ብብቱ 15 ብር የያዘ የዓለም ነዋሴን ንግግር እስቲ አዳምጡት። ድሃ በሻ ዓለም ነዋሴ ያቀናበረውን አዳምጡት። በጣም ብዙ ዜና ስከታተል ዞር ብዬ ሳይ ሌሊት ፎር ኦክሎክ እንቅልፍ አልወስድ ብሎኝ ደክሞኝ ተኝቼ ፎር ኦክሎክ ነቅቼ የእያንዳንዱን ዜና ቁጭ ብዬ ሳዳምጥ ነበረ። ቁጭ ብዬ ሳዳምጥ እኔ አባቴ ሞቶ ጥቁር አለበስኩም፣ ግን ለእነዚህ ሰዎች ጥቁር ለብሳለሁ። ምስኪን ምንም ለማያውቁ እህል በልተው ላልጠገቡ ተታትረው ለፍተው የኢትዮጵያ እናት አፈር ድሜ በልታ ጉሊት ነግዳ እንጨት ተሸክማ አንዴ በስብሰባ አይደለም ወለጋ በእንትን በኮማንድ ፖስት ትናንትና በኮሮና ምክንያት ስብሰባ አይቻልም። እንዴት ተሰበሰቡ? አማራውን ስነጥለው ለብቻው እንዴት ስብሰባ ሲጠሩት እንዴት ስነሱ ጅናቸው ተሰብስበው ይሄዱላቸው? እኔ እኮ ግራ ገባኝ። ምን እንደሚያወሩ ማ እውነት እንደሚያወራ ማ ውሸት እንደሚዋሽም ግራ ገባን። የትኛው እውነት እንደሆነ ማለት ነው። እናንተ አራጅ የአራጅ ልጆች እዚህ ጋር ትታየኛለ፣ አንዳንድ ኮመንት ምናምን እንትን የምትወረውሩ አራጅ የአራጅ ልጅ እናታችሁ አፈር ድሜ ትብላ ማለት ነው። ዛሬ ተነስቶብኛል ሞልጬ ሞልጬ ስለማስታቅፍ ምድረ ደንቆሮ ደናቁርት፣ ብትማርም የማይገባ ማሰለጥን ደደብ ደናቁርት፣ ሸኔ የሸኔ ደጋፊ እናንተ ደንቆሮች እነግራችኋለሁ። እናንተ ብስብስ ደንቆሮ መቼ ማሰለጥኑ ደደቦች ደንቆሮች፣ እናንተ ውሻ በጥላቻ የበሰበሰ ትናንትና እያረደ እስር ቤቱ ኦሮሞ ኦሮሞ እስከሚሸት ድረስ አረን ሲያበላ የነበረ መንግስት ጋር እሳትና ጭድ የሆናችሁ እናንተ ተባብራችሁ አገራችንን ልትፈጁ የተነሳችሁ ማለት ነው። እናንተ ውሾች እነግራችኋለሁ። አንተ የጭንቅላት ዞር ዞር እያልክ አንብብ። ማንም ጥላቻ የሰበከና ጭንቅላትን በጥላቻ የተጨማለቀ ደደብ ህዝብ ማለት ነው። ሂድና እዛ በደንብ አጣራ ስለ ሀገር። ጭንቅላታችሁ በጥላቻና በጭቃ ፖለቲካ የተሞላ እናንተ ቃላት እንኳን የለኝም እናንተ የምነግርበት እንጭን ጭንቅላት ጭንቅላታችሁን አሰሩ። እዚህ 21ኛው ሴንቸሪ ስንት በሰለጠነበት ዘመን ዘር እየመረጥክ ትጋደላለህ። እኛ እንኳን እዚህ እንግሊዝ ሀገር ማን እንደሆንኩ አያውቁ ምን ያውቁ። አክብረው ቤት ሰጠውኝ ከነ ልጆቼ ብሰራ ባልሰራ ገንዘብ ተሰጥቶ የሚረዳበት ሀገር፣ በዘር አንገናኝ፣ በሃይማኖት በቀለም በከለር ማንገናኝ ሀገር ማለት ነው። አገሬ ላይ እግዚአብሔር የፈጠራት ምድር ላይ ነገ ጥላት ለምትሄደው እቺ ከንቱ ለሆነች ዓለም ላይ እኔ ክልል ላይ አማራ አለ ብለህ የምትገል ማለት ነው። እናንተ ደንቆሮች መቼም የማሰለጥኑ ደደም ማለት ነው። ደንቆሮ ያደነቆራችሁ ደነዞች መቼም የማይገባችሁ አንተ ህሊና ለብር የምትሸጥ የዛክ ማለት ነው። በዘር ፖለቲካ የኔ ዘር ብቻ የበላይ ነው ብለህ የምታምን ደንቆሮ ማለት ነው። እናንተ ደንቆሮች መቼም አይገባችሁም ቢነገራችሁ። እናንተ መቼም አትሰለጥኑም። እናንተ ከእብስን እናሰለጥናለን ብለን እኛ ተቃጥለን አለቅን። እኛ ፈጀን እናንተ እናሰለጥናለን ብለን ጨጓራችን ጨረሰ። ደንቆሮች እንደናንተ ቢጨክን እንደናንተ ጭንቅላት አለዋ እንደናንተ ቢደፈን በአንድ ደቂቃ ከዚህ ኤርፖርት አነጣጥሮ ግንባር አባርህን የሚለውን አማራ ዛሬ ገደልከው አይደል? ዩል ፔ ደ ፕራይስ። የልጅ ልጅ ገና ፕራይስ ይከፍላል። የልጅ ልጅ እንዳይመስልህ አማራ ይታገሳል። ትግስቱ ያለቀ ቀን ግን ከነ ልጅ ልጆች ይፈጅሃል። ገና የልጅ ልጆች ይከፍላሉ። የዛሬ የአማራ እንደ የልጅ ልጆች ይከፍላሉ። የልጅ ልጆች ዋዛ አድርገዋል። የአማራን ህዝብ ዋዛ መስሎሃል። እንኳን ቀርቶ እንዲህ በጅምላ ገለው አንድ ዘመዱን ከገደልንበት ካለበት ገብቶ ብትሰደድ
እንትን ድረስ ብትሄድ ድረስ ማለት ነው። ሱዳን ብትሰደድ ሱዳን መጥቶ የእናትና አባቱን የወንድሙ እንደሚበቀል አማራ ይለቅሽ መስሎሻል? ከነ ልጅ ልጆችሽ ወደፊት ልጅ ልጆችሽ ሳይቀር የዛሬዋን ደም ትከፍያለሽ። ዩልሲ ሮማን ምን አለች በል እናንተ ውሾች በስባሶች፣ ቢነገራችሁ የማይገባችሁ ደንቆሮች ማለት ነው። አፈር ብሎ አፈር ያስበላችሁ ደንቆሮ። እንዴት ሰው የገዛ ወንድሙ ክልሉ ላይ የኖረ ተወልዶ የኖረበት የ50 የ60 ዓመት የ70 ዓመት አዛውንት ይገላል? ደንቆሮች እንዴ! ኧረ እኛ እናንተን በመናገር እኛ ደረቅን። እጭ! ኧረ በስመ አብ! በጣም የሚያስጠላችሁ እናንተ አዛጋችሁን አዝጎች። አንዳች ነገር መድኃኒዓለም እሳት በላያችሁ ላይ ወርዶ እንደዚህ እነሱ ላይ ወረደ፣ እሳት ላያችሁ ላይ ይውረድ እንዴ! ኧረ አንዳች ነገር እሳት ይልቀቅባችሁ። ትንሽ ደግሞ አርፈን ነበር። እሳት ይውረድባችሁ በላያችሁ ላይ። በኢትዮጵያ ከመከራ መች ነው ግን የምትወጣው? ከዛሬ ነገ ደህና ነገር ይመጣል ብለን ሹሩሩ ሹሩሩ፣ የባሰ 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 የባሰ። እንዴ ምስኪኑ ገበሬ ምንም አያውቀው። ኧረ የዱድ አምላክ ይፍረድባችሁ። ምንም የማያውቀው የምስኪኑ ደም ይፍረድባችሁ። እንዲህ ደማቸውን እንደ ውሃ እንደረጫችሁ ደምህ እንደ ጎርፍ ደምህ እንደ መከልብ ያርቀው። እንደ ወጣ ቅር አንተ ሸኔና የሸኔ ደጋፊ ነኝ የምትሉ እናንተ ቀባጣሪ ቅብጥርጥሮች ማለት ነው እንዴ! አረ እናንተ ማፈሪያ ናችሁ፣ ማፈሪያዎች። አፈር ብሎ አፈር ያስመላችሁ እንሰሳ። አንቴ አንቴ እንዳልክ አንቴ አንድ ቀን ሳሰለጥ ይህ ጭቃዎች እንዳስጠላችሁ። እስመ አብ ወወልድ ወመንፈስ ቅዱስ። ጭቃ ታጥቦ ጭቃ ማሰለጥኑ። ኧረ በስመ አብ ጭቃ ደነዝ። በእናንተ ቤት ጀግና ተብላችኋል። ጀግና ላየ ስትፈጠርም ጀግናይት አታውቅም። አፈር ድሜ ያስበላችሁ። አፈር እስከምትበሉ ድረስ ትከፍላለህ። የእነዚህ ሰዎች እያንዳንዱ እስከ ዛሬ የሞቱት አማራ ደም እጥፍ እጥፍ ትከፍላለህ። እጥፍ የገባህበት ገብቶ ይበቀልሃል። አማራ ዝም ስላለ ዝም ያለ እንዳይመስል ይበቀልሃል። እናንተ ውሻ የውሻ ልጆች እንደዚሁ ደም የአማራ ደም በቀላል የሚቀር እንዳይመስል የሚቀር እንዳይመስል የገባ 5 ዓመት ብትቆይ የገባበት ገብቶ ዋጋህን ይሰጣል። ታውቀዋለህ። አማራንማ ጠንቅቃችሁ ታውቁታላችሁ። ጠንቅቃችሁ አገር ላለማፍረስ አገር ላለማበተን ይችን ኢትዮጵያ ድሮም አባቶቹ ጠብቋት ያቆያትን ኢትዮጵያ ላለመበታተን ብሎ እንጂ አንድ ቀን ሆ ብሎ ቢነሳ እንቋ ያደርጓቸዋል። እንቋ እናንተ ውሻ የውሻ ልጆች እንዴ! ጊዜ የሰጠው ቅል ድንጋይ ይሰብራል አሉ። በሀገሩ እኮ እንዴ ሰው በሀገሩ እኮ ይከበራል። የሰው ልጅ እኮ በሀገሩ ጀግና የለም። መንደርህ ላይ የመጣው ቤትህ የመጣውን ቤትን ደህና ነህ ብሎ ቤትህ የገባውን ሰው ቤትህ የገባውን ሰው አክብረህ ትሸኘዋለህ እንጂ ሰው በቤትህ እንኳን ክፉ ቢናገር ነገ ሲወጣ እናገረዋለሁ ብለህ በቤቴ ሰው እኮ እንትን አላስነካም ነው የሚባለው። በክልል እስቲ ወንድ ሂድና እስቲ አማራ ክልል ሞክር። ጀግና ሰው ክልል ሄዶ የሚገል ነው የምናውቀው። ጀግና አማራ በድለው አይደል? እስቲ ክልሉ ሂድና ተዋጋው። እስቲ ክልሉን ድንበሩን ጣስና አንተ ወንድ ኮንክ አስታጥቋ እዋት አስታጥቋቸዋል አይደል ሸኔዎች? እስቲ ጀግንነታችሁን እውነት እናንተ ተተንጠለጠለላችሁ የወንድ ብልታ ኖሯችሁ ወንድ ከሆናችሁ እስቲ ሂድና አማራ ቦርደር ላይ ሞክር እኒህ ክልል ላይ የሚኖረውን ገበሬ ምንም የማያውቀውን ሰላማዊ ሰውን እሱም ቢታጠቅ እሱም ቢያቅ ተንኮልህን የዋ ስለሆነ ነው እንጂ ሰው ስለሚያምር ለማህተቡ ያደረ ስለሆነ ነው እንጂ ተንኮልህን ቢያቅ በአንድ ጥይት ሁልሽንም ሸኔ አይደለም እናንተ ሽንታም ሸኔ ነው ሸሌ የምትባሉ ይሰራልሽ ነበር። እውነት ሰላማዊ ሰው መስሏችሁ ሸውዳችኋቸው እንጂ እግዚአብሔርን አንዱ ይገልጅ ታውቂያለሽ። ጠንቅቀሽ ነፍጠኛ የምትውለው መሰለሽ? ነፍጠኛ ማለት የታጠቀ ማለት ነው።
እናንተ ካፕት ነፍጠኛ ስድብ እየመሰለሽ ነፍጠኛ የምትዩ ማለት ነው። ነፍጠኛ ድሩም አማራ ነፍጡን ይዞ ያነጣጠረ ከዚ ከባህር ዳር ወለጋ ግንባርሽን ብሎ ይደፋሻል ተፈለግሽ ማለት ነው። አነጣጥሮ ተኩሶ ዳት ማች ነው የሚተኩሱት። ወንድ ሆንክ ከተንጠለጠለል እስቲ ቦርደር ሂድና አማራ ቦርደር ሞክር ሞክር። ወንድነ አንተ የዛኔ አደንቃችኋለሁ። የዛኔ አማራ ሞተ ብዬ አላለቅስም። አማራ ክልል ሄደ ሞክር። እናንተ ሽንታሞች፣ በክልሉ ሰው ገሎ ጀግና አይባልም። ሽንታምነታችሁ ነው የሚያመለክተውና ምንም የማታውቁ ደነሶች፣ በብር የምትገዙ ማንነትን በብር የሸጥ ደነስ ስለሆንክ ነው እንጂ ቅሌታሞች፣ እናንተ ደደብ ሂዱና ከህዋት ጋር እናንተ እኮ ደነዝና እማትረቡ ዶማ መሆናችሁን ያወቅናችሁ በውጭ ሀገር ደረጃ ፊደል ቆጠርን አገር እንዳ የትንሽ የሰለጠን አገር ያያችሁ ህዋትና እናንተ አብራችሁ ሰልፍ ከወጣችሁ በኋላ እንደ ሞተ ሰው ቆጥረን አሙተን ትተናችኋል። ይሄ ጭንቅላታችሁ ዶማና የደነዘ ምንም ብቃት እንደሌላችሁ አይተን አሙተን ትተናችኋል። ትተናችሁ ነበር እኮ በቃ ምንም ዋጋ የለውም አንልፋ ብለን ማለት ነው። እስቲ የወያኔን ፔጅ ዞር ዞር ብላችሁ ወገኖች እዩዋቸው። ልክ ለአማራ ደጋፊ ለአማራ አዛኝ የተገደለ ወይን የገደለ አብይ እንዲያደረገ እናታችሁ አፈር ትብላ። እኛ አንሞኝም፣ አገራችንን አታጠፏትም፣ እናጠፋችኋለን። እናንተ በተለይ እናንተ የትግራይ ህዝብ የምትባል ዝም ያልቅ እናንተ እናታችሁ ድንጋይ በላች። እናንተ ለቅመን ነው የምንጨርሳችሁ። ደብረ ጽዮን ፎክሯል አይደል እንገላለን ብለን ለምን ቃታችሁን አትስቡም? እናንተ ውሾች ኢትዮጵያን ልታጠፉ የተነሳችሁ ደነዝ ደደቡላ ኢዲየቶች፣ እግዚአብሔር እሳት በላያችሁ ላይ ይግባ። እውነት እንዳለ ማለት ነው ይልፋችሁ። ትንሽ አርፈን ነበረ መድኃኒዓለም እርፊት ይከልክላችሁ። አፈር ብሎ አፈር ያስበላችሁ መድኃኒዓለም። ጭቃ ምን አይነት ጭቃ እንዴ! እስማም ደኒስ ጭቃዎች ሶሪ ኢትዮጵያን በጣም ነው ፒስ ኦፍ የሆንኩት የተናደድኩት። በጣም ምን እንደማረግ ምን እንደማስብ ራሱ ጭንቅላቴ ነፈዝ ሆነ ማለት ነው። አሁን ለልጆቼ ምግብ ሰርቼ አስተካክዬ ወደ ስራ ሊሄድ ኮርኩት። ምግቡ ሽንኩርቱ ይጀመር ዘይቱ ይግባ የቱ እንደሆነ ግራ ገብቶኛ ቁጭ አድርጌ ትቼው ምን እንደማረግ ይቅርብኝ። ላልፍ መውጣት ልግባና ይሆዴ ልናገር ምኑ ልተው? ዜናውን አዳመጥኩት፣ አገላበጥኩት፣ አዳመጥኩት። እንዴ አረ እስራኤል ንጉስ ግራ ያጋባችሁ! አረ እንኑርበት። አረ መከሯን አበዛችኋት። ይች ኢትዮጵያ የምትባል ሀገር መከራ ከሆነች መከራ፣ ሁሌ መከራ እንዳሳለፈች፣ ሁሌ እንዳለቀስ ልጆቿ እንዳለቀሰች፣ መቼውን የሰላም ኑሮ የምንኖረው? አጋሰስ ኢትዮጵያ እንደዚህ አይነት ጭካኔ አጋሰስ። በአንደኛው ሴንቸሪ ሰው የምትበሉ እንዴ! ግን እንቅልፍ ይወስዳችኋል? አቤት ጭንቅላት! እንዴ ሰው ግን በተለያየ ነው እንዴ? እግዚአብሔር የፈጠረን አንድ አይነት ጭንቅላት ነው አይደል ያለ? ይሄ ይተኛል ንጹሃን ገሎ ምንም ያልጎደለን ያልሰደበን ያልነካን። ሰው እኮ ከጎረቤት ተጣልቶ ተንኮል ይሰራል። ሰው እኮ ከገዛ ጓደኛው ስንት ዓመት የሞላሁት በተንኮል ተጣልቶ ሊያጠፋት ይሯራጣል። ሪዝን አለ። ምን ሪዝን አለ? እነዚህ ልትገላቸው ክልል ውስጥ በሰላም የሚኖሩትን ሰው በክልሉ ጀግና አለ እንዴ? ክልልህ ላይ ሰው ገለ? ጀግና እኮ ቦርደር ጥሶ ሄዶ ተዋግቶ ነው ጀግና የሚባለው። አንተ ክልልህ ላይ ያሉትን ምስኪን ሰው ገለ ጀግና ልትባለው? ሸኔ ጀግናው አጋስስ። እናንተ ጭቃ፣ እግዚአብሔር ጭቃ ያደረጋችሁ አፈር ብሉ። እናንተን እኛ ማሰልጠንም አንችል ደንቆሮች። እንደው አፈር ብሉ አፈር ያስበላል። ጭንቅላታችን እንደምታዞሩ መድኃኒዓለም እንደዚህ የሚያዞር ነገር ይልቀቅባችሁ። የስራውን ሙድ ጠፋኝ። የላይፍ ራሱ እንደው ላይፍ ራሱ አስጠላኝ። ጭቃዎች እናንተ እንዴ ምን አባቴ እንደማደርጋችሁ እንደው ጭቃ እንዴ! በምን አይነት አማርኛ ልንገራችሁ? ደነዝ የእስራኤል ንጉስ እንዴት ነው አይምሯችሁ? ይሄ እንዴት ነው የሚያስበው? ምስኪን ድሀ ገለህ እንዴት ነው ጀግና ነው የምትባል? በቤትህ በሰፈርህ አታለ ጠርተህ ገለህ
የምትባል ጀግና የዚህስ ምግብ ይበላልሃል? እነዚህ ሰዎች ገለ ህዋት የሚልክልህ ገንዘብ ይበላልሃል? ይወራረድልሃል? እውነት እናንተ ብልጽግና የምትጋሉ የምትባሉ ደነዞች፣ ምን ብልጽግና ብልግና ነው ካሁን በኋላ የምላችሁ? ሄድና እዛ አጣሩ። እዛ ከቀበሌ ጀምራችሁ እዛ የገሰገሳችሁትን ምድረ ሆዳም ሌላውን ስራ ትተህ አጣራ። አንድ ላይፍ ማተር ያደርጋል። አንድ የኢትዮጵያ ላይፍ ማተር ያደርጋል። የአንድ ኢትዮጵያ ኖቱ አንድረን የአንድ ኢትዮጵያዊ ላይፍ ማተር ያደርጋል። በግፍ በጆነሳይድ በዘር መገደል የአንድ ኢትዮጵያዊ ማተር ያደርጋል። ኖቱ አንድረን ዋን ኢትዮጵያዊ ዊዛውት ነቲንግ መሞት የለበትም። በግፍ አንድ ኢትዮጵያዊ መሞት የለበትም። ኖቱ አንድረን ብልጽግና ላይ ችግር አለ። መጣ አጠሯ እና ሰው ልጨርሱ ነው እንዴ እናንተ? እኛ ታዲያ እኛና እንዴት ነው የምናጣራችሁ? ከቀበሌ ጀምረ መድበ አጣራ በፈለግከው አድርገ እንዴ። ሶስት አመታችሁ እኮ ሊመጣ ነው እና ሶስት አመት ሙሉ ታዲያ ከህዋት ጋር የሚሰራውን መርጣችሁ የማታወጡ ከሆነ እና መች ነው የምትጨርሷቸው? አውጥታችሁ እና ገለውን ጨርሰውን ነው የምታገኟቸው? ሌላውን ስራ ትታችሁ ይሄን አታጣሩም እንዴ? የራስ ሰላ አትልክም እንዴ? አንዳች ሰልያችሁ እኔ ምኑንም አላውቀውም ፖለቲካውን። እኔ ፖለቲካ የሚባል ጭቃ ነገር እንደው ለፖለቲካ ጥቅም እንዴት ሰው ይገደላል? ኧረ እኔ ፖለቲካ እንደው የአፈር ፖለቲካ የጭቃራ የአፈር ፖለቲካ ትላለች እናቴ። የአፈር ፖለቲካ የጭቃራ ትል ነበር እናቴ። የእናንተ ፖለቲካ አፈር። ይሄ ፖለቲካ የሚባል ጉድ ፖለቲካ ድፍት ታርጋችሁ ለፖለቲካ ለብር ለስልጣን እንደው እግዚአብሔር ስትሞቱ እንዴ? እኛ እኮ 80 ዓመት እንኳን አንድ የላይኛው ስረሳችሁት ፖለቲካ የላይኛውን ረስቶታል። ፎሬቨር የምትኖር መስሎክ ይሞታል እኮ ጸጥ ትላለህ እኮ። በዛ ላይ እናንተ ገንዘብ አገኘው ብላችሁ ይሄን ቢራውን ምኑ ምኑ ስኳር ደም ብዛት ምን 80 ሳትደርስ ለጭት ያለሽ። ከዛስ የሰማይ ቤት ውስጥ የምድሩ እኮ ያልቃል ፎሬቨር። የላይኛው ጌታ እኮ ይጠይቃል። ረሳችሁት እሱን ስልጣን። ወደፊት ዛሬ ሞቅ ብሎ ስታድር ፎሬቨር እንዲህ የምትኖር ይመስላል። ነገ ዘጭ በስኳር ዘጭ ደም ብዛት። አሁንማ የሌለ በሽታ የለም። በእኛ በድሮ ዘመን የአባቶች ጭንቅላታቸው መጥፎ ስለማያስብ ሰምተን ማናቀው። እኛ ግን እኔ በእኔ እድሜ ኩላሊት ጠማ፣ ኩላሊት ደሳ፣ ኩላሊት ፈረዛ ሰምተን አናቅ። በካንሰር ሰው ሲሞት እኔ በእድሜ ሰምቼ አላቅ። አሁን ኢትዮጵያ ውስጥ ካንሰር፣ ደም፣ ኮሌስትሮል የሚባል በሽታ ሰምቼ አላቅም ከሀገር እስከምወጣ ድረስ። አሁን የእኛ ግፋት ክፋት ሀብታም ተምዬ ወጣራና ውስኪሽን ምናምን የምትጠበጥሚ ኮሌስትሮል ምን እያጣደፈ ላጥ ብርሽን ለተቸገረ እንጂ ኢትዮጵያ ውስጥ የተቸገረ አንተ 100 ሚሊዮን እና አብይ አህመድ በ5 ሚሊዮን ሲጠራችሁ ጉብ ብላችሁ 1 ሚሊዮን አንድ ጉርሻ እራት የምትበሉ ነገ ስለምትሞት እርዳ። ኢትዮጵያ ውስጥ የተቸገሩትን የተገፉትን የተሰደዱትን እርዱ። ነገች ምድር ምንም ታልቃለች። ሚሊዮነር ብትሆን በወርቅ ሳህን ብትበላ በወርቅ ብታራ በወርቅ ብተኛ ሁላችንም እኩል ያቺ መሬት ውስጥ ነው የምንተኛው። ትጠየቅበታለ ትርፍ ብር ለሀገር ህዝብ የሚረዳ ትርፍ ብር ባንክ አስቀምጠን ብትሞት እላይ ቤት ትጠየቅበታለህ። ምድረ ደነዝ ተንቀሳቀስ። ደነዞች፣ ሀብታሞች፣ የኢትዮጵያ ደነዞች ስለ ኢትዮጵያ ስትሉ እርዳ። በየክልልህ በየምንህ የወደቁትን ኢትዮጵያ ውስጥ ሳይበሉ የሚያድሩትን የድሃ ምስኪን ልጆችን አስተምር። እየወጣ ብሩን ይዘው ስትሞት አብሮህ አይቀበርም። ራቆትን ባዶህን ነው የምትቀበረው። ለመንግስት ዝም ብላችሁ አታሽቃብጡ። ስራ፣ ተንቀሳቀስና ስራ። ካሁን በኋላ እኔ መንግስት ምናምን ማሽቃበጥ የሚባል የለም። በትክክል ትሰሩ እንደሆነ ስሩ። አይዶን ኬር እንዴ ምን አቅላችኋለሁ? ውስጣችሁ የምታጠሉ ከሆነ አጽዷ። እኛ ስንት ዓመት እንጠብቃችሁ? እኔ ነግሬያችኋለሁ። እኔ መንግስት ጋር የተነሳው ቀን አትመልሱኝም። እዚች ጋ ነው ያለሁት። ይቺ እዚህ ልሚደርሻለሁ። ነግሬያችኋለሁ። እንዴ ይህኔ የመሰንበሰ ህዋት ሲፎክርብን እላያችን ላይ ምንድን ነው የምጠብቁት? ወይ አረ እንደው ኢሳያስ አፈወርቅ ገላግለን
ኢሳያስ ሌላ ሀገር እንደ ኮመንቱን በሰማችሁት አንዱ ሲለፈልፍ ሰምቼዋለሁ። ዛሬ ለሊት አንዱ ኦሮሞ ነኝ አለ። እንደው እኛ ትግሬ ኢትዮጵያዊ ነው፣ ትግሬ ኢትዮጵያዊ ነው። ከኤርትራ ጋር አብረን ትግሬን ስንመታ ደግ ነው፣ ግን እንደው ጥሩ ነው። አብይ አህመድ ከኤርትራ ጋር አብራ ደንቆሮ እስር ቤቱ ኦሮሞ ኦሮሞ እስከሚሸት ድረስ ቂጥሽን ገርቦ የገረፈሽን ህወሓት ረሳሽ እና ዛሬ ደርሶ የህወሓት ተቆርቋሪ ሸኔዎች ረሳሽው። እስር ቤቱ ኦሮሞ ኦሮሞ ሸተተ ብለው እነ ሀብታሙ አያሌው ዛሬ የሚበጠረቁትና የሚለፈለፉት ያለቀስንላቸው እነ ሀብታሙ አያሌው እስር ቤቱ ኦሮሞ። እኔ ራሴ በህይወት እያለው እኔ ራሴ አርበኞች ግንቦት ሰባት እስረኞች ልጠይቅ ሲሄድ ኦሮሞ የኦሮሞ እስር ቤት ያለው ነው የመሰለኝ። ይሄው ልጆቼን እንሳይ ማሎ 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 ከታች እስከ ላይ እቺ ተረሳችና ዛሬ እናንተ ደርሳችሁ የህወሓት ደጋፊ ሆናችሁ አይደል? ትግሬ ተገደለም፣ ትግሬ ታብሮ ከኤርትራ አብሮ አብይ ሊደበድብሽ ነው። አርሽን ያበላሻል። ኢሳያስ አፈወርቅ አራችሁም ባበላችሁ፣ እኔ አንደኛ የኤርትራ ደጋፊ ነው የምሆነው። የኤርትራ አርሽን ባበላሽ ዘቅዝቆ በገረፈች ኤርትራዊን አይደለም የምትፈሩት፣ አራቱን ባበሏችሁ። እንደው አይውሽ እንደውም በእኛ መንግስት ሳይሆን በኤርትራ መንግስት ድምጥማጣችሁን ባጠፋችሁና አንጀታችሁ ቅጥል ባለ። በእኛማ አይደለም የምፈልገው ኢሳያስ አፈወርቅ እንደው ይዞ ቅጥቅጥ ባረገልኝ ይዞ። እኔ የምመኘው እሱን ነው ለእናንተ። እናንተ ጭቃዎች ዛሬ እስቲዋቸው ዞር ዞር ብላችሁ የወያኔን ደጋፊዎች ፔጅ ይዋቸው እያቸው። አንደኛ የአማራ ተቆርቋሪ ወይኔ የአማራ አለቀብን ብለው የአማራ ጠላት እናቅሻለን። ጠላቶች ስለምናቃችሁ አንሰማችሁ አንሰማሽም። መቼም ኢትዮጵያ አትፈርስም። እናንተን ሳናፈርሳችሁ ኢትዮጵያ አትፈርስም። እናንተ ጭቃ የጭቃ ዘሮች ማለት ነው። ጭቃዎች ወርቅ ህዝብ ሂጂ ወርቅ ህዝብ ናችሁ። ቆሻሾች እናንተ ለምንም የማትበጁ የኢትዮጵያ ጠንቆች ማለት ነው። ኢሳያስ አፈወርቅ አርሽን ያበላሻል። ወንድርሽም ጠላሽም ኤርትራዊ ነው። አርሽን የምናስበላሽ በኤርትራዊ ነው። እናንተ ወርዝ አታረጉም። የእኛ መንግስት እናንተን አይወጋችሁም። በኤርትራ ነው የምናስገርፋችሁ። በምትፈሯቸው ቋንቋ ለቋንቋ ስለምትግባቡ ሀዳይ ሀዳይ ከብዚ ከብዚ እየተባባላችሁ እርስ በርስ ትተኳኮሳላችሁ። በእነሱ ነው ከብዚ ከብዚ እዛው ትተዋወቁ አይደል? ይውገራችሁ ቢፈልጉ እኛ ጋር መታችሁ እኛ ለእናንተ አናግዝም። ይውቀጧችሁ ሲፈልጉ እናንተ የኢትዮጵያ ፓርት አይደለንም ልል መገንጠል ለኤርትራም አልበጀም። ሁለት የእንትን መንግስት እንትን የባህር ዳር እያላት ለኤርትራም አልበጀም። ኤርትራኖችን ጠንቅቃችሁ ጠይቋቸው። ከኤርትራ ተገንጥለው ምንም የበጃቸው ነገር የለም። በቀመሹ አጥረን እንደ አሁን ፈርሷል እንጂ እንደ ጀርመን ግንብ የእናንተንማ እንደ ኤርትራ እንደዚህ ብቻ አይደለም። እውነት ብትገነጠሉ በግንብ ነው የምናጥራችሁ። ከዛ በግም በመሰላል ስትንጠላጠልሽ ስትንጠላጠይ እድሜ ልክሽን ትኖራለሽ። መገንጠል መስሎሻል እንዲቀላል። ምድረ ውርጋጦች፣ ስለ ሀገር የማታውቁ ደነዝ፣ በገንዘብ እና በንትን ጭንቅላታችሁ ያበደ ዘረኛ ዘረኞች ማለት ነው። ዘረኛ ከመሆን ሞት መርጣለሁ። ቆሻሾች፣ አፈር ድሜ ያስበላችሁ። እኔ በጠዋት የምሰራው ነው የማረገው ነው ማስጠፋችሁ። የአንድ አማራ ደም ማተር ያደርጋል። ትከፍያለሽ። አንቺ ባትከፊ የልጅ ልጅሽ ይከፍላል። የአንድ አማራ ደም ማተር ያደርጋል። አማራ ገላችሁ ዝም የምትባሉ መሰለ። የአማራ ህዝብ የገባበት ገብቶ አንተን ቢያጣ የልጅ ልጅህን ደም ያስከብራል፣ ያስመልሳል። ሂድና የአማራ ባህልና የአማራ ባክግራውንድ አጥና፣ ትከፍላለህ ዋጋ። የአንድ አማራ ደም ዘሮችህን ያስከፍልሃል። ስለማታቅ ደነስ ስለሆንክ ነው እንጂ አጣራ። ስለ አማራ ሂድና አጣራ፣ ስለማታቅ ማለት ነው። ደንቆሮች ትከፍላለህ። 200 አማራ 6000 ያስከፍልሃል። ህወሓትም ሆንሽ ሸኔም ሆንሽ ትከፍያለሽ። 2000 ከሁለት 1000 ነው የምትከፊው። በ200 2000 ትከፍያለሽ። ዩልሲ የአማራ ደም ፈሶ ዝም ብለው የሚቀር ዝም ስለተባለ አገር እንድትር ተደምኖ እንጂ ትከፊያለሽ። 5-6 እጥፍ ነው የምትከፊው። ይውልሲ እቺ ምላሴ ትቆረጥ። እቺ ውሸት ከሆነ ትከፊያለሽ፣ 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 ትከፊያለሽ።
አማራ ሞቶ ማንንም ይለቃችሁ ይለ እንደዚህ የደሃደም ሞቶ ማንንም አይለቀሽም ትከፍ ያለሽ ፕራይስ ትከፍላላችሁ እናንተ ውሻ ውሻ ልጆች ደረዝ መቼም የማይገባችሁ ጭንቅላታችሁ የደነዘ ደነዞች አገራችንን ልታጠፉ የተነሳችሁ ውሾች አፈር ብሉ አፈር ያስበላችሁ ድንጋዮች የኢትዮጵያ ጠላት አፈር ብሉ በጣም ስለተናደድኩ እኔ ዛሬ የተናገርኩትን ማላቅም አዶን ኬር ተቀየምሽ አልተቀየምሽ ዛሬ እንደውም ይቅርታ ማልጠይቅም አዶን ኬር እነግርሻለሁ ልክልክሽን እነግርሻለሁ ወገኔ መንካት እስካላቆማችሁ ድረስ ጥግ ድረስ እነግራችኋለሁ ገበሬዎች ይድፋችሁ ያ መስማት ካልፈለጋችሁ ውጡ አይናችሁ ድርግም ብሎ ይውጣ ትክክለኛውን ነገር ነው የነገርኩሽ ምድረ ደንቆሮ ማለት ነው ደናቁርት ስንት ጊዜ ተነገራችሁ የእያንዳንዳችን ኢትዮጵያዊ ደም ቼክ ቢደረግ የብሔር ብሔረሰብ ደም አለበት ደምህን ዘርህን እየገደልክ ነው ማአት የገደለህ ማለት ነው ውሻ የውሻ ልጆች እናታችሁ ድንጋይ ትብላ እንዴ ዝም ባለ ዝም ስላለ የፈራችሁ መሰላችሁ እንዴ አማራ ከተነሳበት አረህን ያበላሃል እዛው ክልል መጥቶ ከፈለግ ኢዲየት ቆሻሻ ትከፍያለሽ የአማራ ደም ፈሶ የሚቀር መስሎሻል ያንዱን ተናግረን ያንዱን የሞተውን ተናግረን ቁስል ሳይሳይ እንደገና ሌላ ጭቃ ያንድ አማራ ደም ማተር ያረጋል ደብል 3 ጥፍ ትከፍያለሽ 3 እስከዛሬ የሞቱት መዝገብ ላይ ተጽፈዋል እያንዳንዱ 3 ደብል ያስከፍልሃል ከሁለቱም በኩል ያለሽ ደንቆሮ ደነስ ትከፍያለሽ you will pay the price ማንንም ይለቅሽ የለ ዘርዘር ማንዘርሽ ተቆጥሮ የልጅ ልጅሽም ይከፍላል አንቺ ባትከፊ you will see መስሎሃል እናንተ ውሾች ስንት ሰዓት ሆነ አንጀታችሁ የስ እውነትሽን ነው አሁን ከአማራ ጎን ያልቆመ ኢትዮጵያዊ ካለ ጭንቅላቱን ወስዶ ይመርመር እኔ ዛሬ አይደለም የኔን ፔጅ የምትከታተሉ ከሆነ ሮማን ማንንም እኔ ጉራጌ ናት የሚለኝ የለም ሮማን ጎንደሬዋ ነው የሚሉኝ እውነቴን ነው የምላችሁ ለምን ፍርድ እንደራስ ነው ፍርድ እንደራስ ነው ከአማራ መወለድ የለብህም ስለዚህ ስለ ጨዋ ህዝብ ስለ በጎ ህዝብ ለመናገር ከአማራ መወለድ የለብኝም ዘርማን ዘሬን ብታገላብጥ ብዘቀዝቀኝ ብታፈርጠኝ የጉራጌ ተወላጅ ነኝ ዘሬን መቁጠር ከፈለክ እነግርሃለሁ አያቴም ቅድመ አያቴም በእናቴም በአባቴ በኩል የጉራጌ ተወላጅ ነኝ ስለ አማራ ለመቆርቆር ግን አማራ መሆን አይጠበቅብኝም ስለ ንጹሃን መናገር አማራ መሆን አይጠበቅብኝም የአማራ ደም የኔም ደም ነው የንጹሃን ደም የኔም ደም ነው ይሰማል ደንቆሮች ይሰማችኋል እየነገርኳችሁ ነው እውነቱን ተናግረ የመሸበት ማደር እውነቱን ተናግረ አንገትህን ብትሰጥ ችግር የለው እንዴ እውነት ተናግሮ እኮ ሰው ምንስ ቢመጣ ብትሞትስ ስለ እውነት እኮ መሞት ክብር ነው ያየኸውን የሰማኸውን እውነቱን ተናግረ ብትሞት ክብር ነው ሰርቀ ዘልፈ ገለ ስትሞት ነው እንጂ እውነቱን ተናግሮ እኮ መሞት ክብር ነው ስለ እውነት ቆመ ከእውነት ጋር ቆመ ሚዛን ላይ
ብትሞት ስለዛ ሰው ክብር ነው። ይሳደቡ፣ ዝም በሏቸው። ለባለጌዎች መልስ አትስጡ። አንጀታችሁን ገና አቃጥለዋለሁ። ተንገብግበሽ ነው አይደል የምትሳደቢ? ገና አንገበግብሻለሁ። ምድረ ደናቁርት ማለት ነው፣ ደንቆሮ። ቢነግራችሁ የማይሰማችሁ ደንቆሮች ማለት ነው እናንተ። የህዋት አለቅላቂ፣ የሸኔ አለቅላቂ እነግርሻለሁ። ደነዝ፣ ደንቆሮ፣ የማይገባችሁ መሀይሞች ማለት ነው። መቼም የማትማሩ የኢትዮጵያን ገጽታና የኢትዮጵያን ታሪክ ያላነበባችሁ ደደብ ደንቆሮች፣ ጥላቻ በውስጣችሁ ከዘራችሁ ውጪ ሌላ ሰው ያለ የማይመስላችሁ የማታስተውሉ፣ ኢትዮጵያዊነት ምን እንደሆነ የማታውቁ ደደብ ደነዞች እነግራችኋለሁ፣ ደንቆሮ እንደሆናችሁ ማለት ነው። ደንቆሮ፣ ደደብ፣ መሀይም፣ ደደቦች፣ ይህን ነው መልሴ። ይገባሃል? እንደ ሌላ ባለጌ ወርጄ ሌላ ነገር አልነግራችሁም፣ ግን ድንቁርናችሁ ሁሌም እነግራችኋለሁ። ደንቆሮ፣ ደነዝ፣ ጭቃዎች ማለት ነው። ደነዝ፣ ለማኞች፣ በየምስኪን ድሃ ጎረቤቱ እየሰበክ እንትን የአብይ መንግስት እንዲያደርገ እያልክ ማሽላ፣ 10 ጣሳ ማሽላ እየለመንኩ እኔ ነኝ እንደ ጦርነት ምከፍት እየለመንክ ለማኝ አለ ልመና ስራ የሌላችሁ ለማኞች፣ አፈር ብሎ አፈር ያስበላችሁ። ሼር አድርጉት፣ ለእያንዳንዱ ሼር አድርጉና መልእክቴን አሰሙልኝ። ለደናቁርትና ለደንቆሮች ሼር አድርጉ። እዚህ ላይ የምትታዩኝ ጠቅላላ መልእክቴን ሼር አድርጋችሁ አስተላልፉልኝ። ለምድረ ደንቆሮ፣ ደነዝ፣ ገዳይ፣ አስገዳይ ደንቆሮች ማለት ነው። መልእክቴ ለሁሉም ደንቆሮች ነው። ዛሬ መልእክቴ ለብልጽግናም ጭምር ነው። ውስጥህን አጥራ አስተካክል። እየመጣህ እዚህ ውስጣችን ችግር አለ፣ ውስጣችን እንዲያለ አስተካክሉ። የአንድ አማራ ላይፍ ማተር ያደርጋል። ኖት ይሄ ሁሉ በዚህ 3 ወር ውስጥ የተቆጠረው የአንድ አማራ መሞት ማተር ስለሚያደርግ አንድ ሰው ገና ሲሞት ማጣራት አለባችሁ። ዛሬም ስሞት እያጣራን ነው፣ ዛሬም ስሞት እያጣራን ነው። አንሰማችሁም፣ አንሰማህም ማለት ነው። አጣራ እንዴ! በቃ ውስጣችሁን አጣሩና አስተካክሉ። አለበለዚያ እኔ እልም ያልኩ የመንግስት ተቃዋሚ ነው የምሆነው። እየነገርኩ ነው። እነሱም ገፍተው ገፍተው የመንግስት ተቃዋሚ እንድንሆንና አገራችንን ሊያሸጡን ነው፣ እየገፉ ነው ያለው ሁለቱም በኩል። ይህንን ደግሞ ጭንቅላታችሁን ስለምረዳ እኔ ደግሞ አልሆንም ማለት ነው። እናንተ ጭቃ፣ የጭቃ ዘሮች፣ ጭቃዎች፣ ቆሻሻ፣ ኢትዮጵያን ልታጠፉ የተነሳችሁ ጭቃዎች ማለት ነው፣ ደነዞች እንዳላችሁ እድሜ ልኩ አልፍላችሁም። መቼ የሚያልፍላችሁ ነገር አይደላችሁ። አሚን። ዘረኞች እግዚአብሔር ግፍት ያርጋችሁ እያለች ነው ተቃጥላ አንዷ። አሚን። አቃጠሉን እኮ እነዚህ ቆማጦች። አፈር ብሎ አፈር ያስበላችሁ ለማኙላ። መንግስት ከህዝብ 10 ጣሳ ስንዴ እየለመነ ለማኝ መንግስት አንተም ብሎ ደግሞ ባጀት ሳይኖር ነው እንደምትዋጋ ማሽላ እየለመንክ አንተም ብሎ እንዋጋለን። እንደ ብረት ጽዮን ሰው ሆና ጺም ራሱ ተላይቶ የሴት እቃ የሚመስል መልክ ራሱ ላይ ላይ ይህንን ተላይተ የሴት እንትን የመሰለ መልክህን ይዘ ወጥተ እኛ ተዋግተን እናሸንፍ። ኧረ ታሸንፋለህ ሪሊ? ኢሳያስ አፈወርቅ ቃርሽን ነው የሚያበላሽ። ማስጠንቀቂያ ከሁለት ቀን በፊት ሰጥቶሃል ኢሳያስ ማስጠንቀቂያ ሰጥቷቸዋል። ጥሬ አራችሁን አትሩ ላፈርጣችሁ ስለሆነ ብላችሁ አይደል አሁን ደንግጣችሁ የምትንበቀበቁት። ኢሳያስ ማስጠንቀቂያ ከሁለት ቀን በኩል መስመር እንዳትጥሱ። ከእናንተ ጋር ምንም እንትን የለኝም፣ የምከፍቱ ከሆነ ግን ጸጥ ላረጋችሁ ነው ብሎ አሁን ተንበቅብቃችሁ። የእኛ ኳር ለሚያንበቀብቃችሁ ኢሳያስ እስቲ ስማቸው በየፓርቶኩ በየፔጃቸው ኢሳያስ ኢሳያስ ሊያብዱ ነው ኢሳያስ። እንደውም የኢሳያስን ፎቶና የኤርትራ ባንዲራ አመጣለሁ፣ ለሁሉ ነገር ለሱቄም አመጣለሁ። የት አባታችሁ እናንተን ገና አቃጥላችኋለሁ። እናንተ ውሾች ማለት ነው። ኢሳያስ አፈር ድሜ ነው የሚያስበላችሁ። ገና አፈር ድሜ ኢሳያስ ወስዶ ያርግልኝ። ደስታዬን አልችለውም። የእኛ መንግስት ወርዝ አያደርጋችሁም። ለእናንተ በኢሳያስ ነው የምናስቆላችሁ በኤርትራ
የት አባታችሁ? የት አባታችሁ? እንዲቀጥል ልበሉ? የሚሳደቡት እኮ አረው እኮ ነሰ። እናንተ ስታሩ እኔ ደግሞ የተናደድኩት ይወጣልኛል። ደስ እናንተ ስትናደዱ እኔ ድስት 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 እያልኩ የስራ ሞራሌ ስራ ሁሉ ላልገባ መሮኝ ነበር፣ ግን አሁን ስራ እገባለሁ። ድስት እናንተ ቅጥል እርርስ አደረጋችሁ። እናንተ ለማኞች ቅራቅንቦ ሂድ ለምን አስር ጣሳ እንትን ምናምን ለምን ልትዋጋ ኢሳያስ ገና እስክትለምን ቀብ ቀብ ከፎቅ ላይ ጢው ጢው አነጣጥሮ እያረገ ፒው ደብረ ጽዮን ፒው እያለ ተደራርበሽ ታልቃለሽ። የት አባታችሁ? አፈር ብሎ አፈር ያስበላችሁ እንሰሶች፣ አንጀታችሁ ቅጥል ሊበል እንዴ? ትንሽ እንሳቅ አይደል? የት አባታቸው ሳቁ? ከኤርትራ ሆኖ ነው እያቀነባበረ ደብረ ጽዮንን ላጥ ስባት ለጋጥ እየተደራረቡ ከዛች ካሉበት ሆቴል ላጥ በእንትን በሚሳይል ፒው ፒው እያረገ እዛው ካሉ ፎቅ ላይ አናፍጦ አናፍጦ ይለቅልኛል። ከሁለት ቀን በፊት መቶ ጦር ነው ሁለት መቶ ነው ሶስት መቶ ወታደር ኢሳያስ ላከ። የማይቀባጥሩት እኮ የለም። ሰውየው እኮ አላያቸውም። ተንበቅብቀው ሊሞቱ እኮ ነው። አርተው ሊሞቱ ነው። አፈር ድሜ ማስበላልኝ። ኢሳያስ መጣልሽ አርሽን ሊያበላሽ። ኢሳያስ ከሁለት ቀን በፊት ነግሮሻል። ኢሳያስ በኤርትራ ወይኔ በኤርትራ ልንሞት ነው እኛ ኢትዮጵያዊ ነን። ልጄ እንኳን ሳቀ። በኤርትራ ልንሞት ነው፣ በኤርትራ ልንሞት ነው። ኤርትራዊ ሊገሉን ነው። እኛ ኢትዮጵያዊ ነን። ዝም ትላላችሁ፣ ሊገሉን ነው። ይግደሏችሁ፣ አፈር ድሜ ያስበላችሁ። እንደውም በኤርትራውያኖች ቁልት ሲያደርጓችሁ የዛኔ ባድማ ምናምን ብላችሁ ያ ሁሉ ኢትዮጵያዊ፣ አንድ የትግራይ ልጅ አልሞተም። ኢትዮጵያዊ ወስዳችሁ ነግሮኛል፣ የሆነ ወታደር የነበረ እናንተ የእናንተን እንትን አስቀምጣችሁ ምስኪኑን የአዲስ አበባ ወጣት ባድማ ምናምን ብላችሁ ባዶ መሬት ወፍ በቆሎ እንኳን የማይበቅልበት መሬት የእኛ ነው የእነሱ ነው ብላችሁ አጋድላችሁ ያ ሁሉ ሰው ያስበላችሁት። አሁን ኤርትራዊ ወስዶ ቂጥቂጥሽን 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 ብሎ አርሽ እንዲያበላሽ ነው የምንፈልገው እኛ። አራችሁ ያበሏችኋል። የት አባታችሁ? አማራ ለእናንተ ጥይት አያባክንም። በአማራ ቦርደር በምን ቦርደር አናባክንም ጥይት። አርሽን ነው ኢሳያስ የሚያበላሽ። የት አባሽ? ምን አባታችሁ? ይፈሩታል። እውነትን እግዚአብሔርን ተንበቀበቁ። እታዩ ኢሳያስ አሁን ሲተኙ ራሱ ቅዠታቸው ኢሳያስ ኤርትራ ኢሳያስ በስማ ጦር ይዞ ብን የሚሉና ከእንቅልፋቸው ኤርትራ ገባች እንዴ ነው እኮ ኤርትራ ገባች። እቃ ሲወድቅባቸው ራሱ ኢሳያስ ማለት ጀምረዋል። ኤርትራ ብታያቸው ከእንቅልፍ ሲነሱ ራሱ ገቡ እንዴ ቦርደር ተጠጋች እንዴ በምን ያላስመጡት ከዱባይ አርቆ የሚያሳይ መሳሪያ በቤታቸው ገጥመው ገጥመው እንዲህ ተከድኖ እንትና ደብረ ጽዮን ሲበላ እንትና ነው ስብሐት ነጋ ተከድኖ እይ እንዴት ነው ተንቀሳቅሳለች። ምንም እኮ ላይፍ የላቸው። በኤርትራ እንትን አስቁመው ሲያዩ ነው የሚውሉት። መጡ አልመጡ ይሄ ሁሉ ጭንቅ ምን መጣ? በሰላም አርፈ ሲልፏት ቀርታ ሲስቧት አርፋ አትኖርም ነበር? ይሄ ሁሉ ጭንቅ አውሉቶ የሚያሳይ መሳሪያ አምጥተ ሽንትህን እንኳን ስሸና በተራ በተራ ለሌላም ሰው እንዳያሳዩ አያምኑማ። ቢመጡ አይነግሩንም ብለው ራሳቸው ነው በተራ በተራ እንትን ገጥመው የሚያዩት አርቆ የሚያሳይ መሳሪያ። አፈር ብላ የት አባ ገና ኢሳያስ ተነስቶልሻል። አርሽን ሊያበላሽ አራችሁ የት አባታችሁ? እናንተን እንዲህ ደርሶ ደግሞ ተቆርቋሪ ደርሶ ሸኔ ደግሞ ሚን ነው ኤር ኤር እንትን ትግሬ እኛ አይደል እንዴ? ትግሬ ምንም ቢሆን እኮ ኢትዮጵያ ነው። እንዴት እኛ ከኤርትራ አቢረን ትግሬ እንመታለን እንዴ? ኖሮ አይደል እንዴ? አርሽን አንጠልጥሎ ቆለጥሽን አንጠልጥሎ ውሃ አንጠልጥሎልሽ ሲያንፈራፍርሽ የነበረ ዛሬ ተቆርቋሪ ሆናችሁ ነው እንዴ? ይሄ ማሰብ ቀረ? ይሄ እንጅሩ እንጅሩ ጅራ እንጅሩ ተንጀርጀሩ። አባት አምላክ ያንጀርጅራችሁ።
ረሳችሁት? ማሎ ማሎ ያስባላችሁ ተረሳ። ማሎ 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 የተባለው እስር ቤት ተረሳ። ዛሬ ደርሳችሁ እናንተ የደብረ ጽዮን ተቆርቋሪ። ኧረ ነው እንዴ ተረሳ? አንጀታችሁን ያቃጥለው። አሁን ከሐሙስ ጀምሮ ይኸው ኮረና ዓለም የመጨረሻ እኮ ዓለም ነው ያለ ነው። ይኸው ከሐሙስ ጀምሮ እኛ ጋር ለአንድ ወር ሎክዳውን። ምግብ ቤት የለ፣ ቸርች የለ፣ ምን የለ፣ ትምህርት ቤት የለ፣ ተዘጋ። የመጨረሻ እኮ በቀን 50,000 ሰው ኮረና እየያዘው በቀን ስንት መቶ 1,000 ሰው ላጥ የሚልባት ዘመን ላይ የክልልህ ላይ ቤት ላይ የተቀመጠ ሰው እየገደልክ ጀግና ልትባል? ሬሶች ጭንቅላታችሁን የማታስተውሉ ደድብ ከእናንተ ጋር እኛ እንደናቆር። የእስራኤል አምላክ ይፍረድባችሁ። እኔ ለወገኖቼ ዛሬ እንደዚህ ገና ሰባት ቀን እንደዚህ ጥቁር ነው የምለብሰው። ለሞቱት እያንዳንድሽ ኢትዮጵያዊ በአንድ ነገር ስታስባቸው ዋሉ። እኔ ሰባት ቀናቸው ጥቁር እንደዚህ ጥቁር ለብሼ ለሞቱት ለአማራ ልጆች ሳስባቸው እላለሁ። ሳስባቸው ማለት ነው። የሚረዳ የሚቀና ለተገፉት፣ ለተፈናቀሉት፣ በአሁን ሰዓት ችግር ለደረሰባቸው ታማኝ በየነም ሆነ ማንም በሚያረጉት ድጋፍም ሆነ እርዳታም ሆነ ማንኛውም ሰው ሊንኩን ላኩልኝ። የሚቻለኝን ወሬ በወሬ ብቻ ሳይሆን በተግባር አማራ የተባልክ ኢትዮጵያ የተባልክ አማራ መሆን አይጠበቅብም። እጅን ዘርግተ ለነዚህ ሰዎች ለሞተባቸው ልጆች፣ ሕፃናቶች፣ ቤተሰቦቻቸው ለረገፉባቸው እጃችሁን ዘርግታችሁ ታማኝ በየነ ያ ምስኪን የዋ እሱ መሰብሰቡ አይቀርም። ሰብስባችሁ ገንዘብ ሰጥታችሁ የምንችለው ዲያስፖራ የሚችለው በገንዘባችን መርዳት ነው። እዛ ሄደን አንዋጋላቸው፣ እዛ ሄደን አንደርስላቸው። በገንዘባችን የተቻለንን መጠን እንርዳቸው፣ እንድረስላቸው። የሞቱትን አንመልሳቸውም፣ ግን ብድር ግን ይከፈላል። በሶስት እጥፍ ግን ብድር በሁለቱም ወገን በሶስት እጥፍ ይከፈላል። የልጅ ልጅ ገና ይከፍላል። ብልሚ ኦርኖት ይሄ ከዚህ ምላሴ ጥቁር ጥቁር ጸጉር ይንቀል። አማራ ሞቶበት ዝም የሚል አማራ አይወለድም፣ ተወልዶ ማያውቅም። ትከፍላለ። የልጅ ልጅ ጭምር ፕራይስ ይከፍላል። ይዶኖ የአማራን ህዝብ እኮ ስለማታውቀው ደንቆሮ ስለሆንክ እንጂ አትነካውም ነበር። ለምን አይተውማ? ደም ሳይመልስ የአማራ ህዝብ ባህሉን ስለማታውቅ ስላላነበብክ እንጂ የአማራን ህዝብ አትነካውም ነበር። ለምን መሰለ? ቆጥሮ ፈልጎ ሱዳን ብትገባ፣ ኬንያ ብትገባ፣ ትግራይ ብትደበቅ መጥቶ የትግራይ ልብስ ለብሶ በረባሶ እና እንትን ለብሶ ዱላ ከዘራ ይዞ ትግርኛ ተምሮ መጥቶ እዛ ያገኝሻል። ኦሮምኛ ተምሮ ሸኔ ያለሽበት አርሽን ያበላሻል ስለማታውቂው ነው። ደሙን ሳይከፍል የወንድሙን ደም የሚተኛ እንቅልፍ የሚተኛ አማራ አልተወለደም፣ አይወለድም፣ ወደፊትም አይኖርም። ትከፍላለህ ፕራይስ። ዩዶኖ ዳስ ዋይ የምትሳፈጠው ዩዶኖ ታሪክ ስለማታቅ ደንቆሮ ስለሆንክ እንጂ የአማራን ህዝብ አትገልም። ለመሰለ ወንድሙን ደፍተ አይተኛም፣ እንቅልፍ አይወስደውም። እጥፍ እጥፍ አድርጎ ብድሩን ሳይከፍል የሚተኛ አማራ አልተወለደም፣ አይወለድም፣ ወደፊትም አይወለድም፣ ወደዛም የለም። እየነገርኩ ነው። ይሄን ደግሞ ጠንቅቄ ስለማቅ ነው የምነግር። ይሄን ልነግር አማራ መሆን አይጠበቅብኝም። አማራን ባህሉና ገልጹን ስለማታቅ ተዳፈር አንተ ደንቆሮ። ይነገርሃል፣ ትከፍላለህ ፕራይስ። የልጅ ልጅ ይከፍላል። እየነገርኩ ነው። አሁን ቀይ መስመር ስለታታችሁ ትከፍላለህ።